ሰላም ጤና ይስጥልኝ በመላው ዓለም የምትገኙና በዚህ ሰዓት የማስተላልፈውን ይህን መልእክት የምትከታተሉ ኢትዮጵያውያን ወገኖቼ ለዚህ ሰዓት ለዚህ ደቂቃና ለዚህ ቅጽበት ያደረሰን የሰራዊት አምላክ የኢትዮጵያ አምላክ እግዚአብሔር ይመስገን አላህ ይመስገን እግዚአብሔር በግዝ ቃል ሲሆን አላህ ደግሞ በአረብኛ ነው የትኛውንም ቋንቋ ፈጣሪያችን ይሰማል ትልቁና የመጀመሪያው ነገር ቅንነት ነው ቅንነት ሀገርን በከፍተኛ ደረጃ ያሳድጋል ዛሬ ተጀምጣውት ትልቅ ርዕስ ነብዩ ሙሳ ወይም ደግሞ ሙሴ አላህን አንድ ነገር ጠየቀው የሚል ነው አላህን ወይም ፈጣሪን አንድ ኡስታዝ ጓደኛዬ እንደነገረኝ አላህን ወይም ፈጣሪን ጠይቀው ትልቁ ነገር እባክህን ፈጣሪ ሆይ እባክህን አላህ ሆይ የትኛውን ነገር አድርጌ መና ማውርጂ በርካታ ጥሩ ነገር አድርጌ ህዝብ ያጉረመርማል ሰዎች ይቃወሙኛል እኔ ቀን ከሌት ለነሱ ለፋለው እኔ ጧት ማታ ላሻግራቸው ተጋለው ነገር ግን እየደጋገሙ ያሙኛል ካሜት ነጻ መሆን አልቻልኩም እና እባክህ ጥበብን ሰጥተኛል መሪነትን አጎናጽፈኛል የተለያየ አይነት ዕውቀትን ሰጥተኛል ህዝቡን መምራትም የሚችልበት ነገር አድርጌያለሁ ስለ ሙሴ ታሪክ ወይም ስለ ሙሳ ታሪክ ሙስሊሞችም ክርስቲያኖችም ታቃላችሁና እባክህ አንድ ነገር ለለምነ ሰዎች ያሟስቸግሩኝ ሐሜት በጣም በዛብኝ ሐሜት በረከተ ስለዚህ እንዳያሙኝ አድርገኝ የሚል ጥያቄ ፈጣሪን እግዚአብሔርን አላህን ጠይቀው የአላህ መልስ አንድ ነገር ነበር ብዙ ነገሮች ጠይቀኝ ሰጥቻለሁ ብዙ ነገር ለምነኝ አድርጌልሃለሁ ህዝብን የመምራት ብቃትና ክህሎትም ሰጥቻለሁ ነገር ግን የጠየቀኝ ጥያቄ ከባድ ነው እንዳልታማ አድርገኝ ያልከኝ እንኳን አንተን ቀርቶ እኔን የፈጠርኩህን እኔ የፈጠርኳቸውን አላህን እኔ የፈጠርኳቸውን እግዚአብሔርን የለም ብለው ከማማት ጀምሮ በማደርገው ነገርና ድርጊት ሁሉ ሲወቅሱኝ ሲሰድቡኝ በኔ ስራ ሲሳለቁ አላየህም ወይ ስለዚህ ለኔም አላደረኩትም ካሜት ነጻ መሆንን ለኔም አላደረኩትም ማለ ብዙ ሰዎች አሁንስ እግዚአብሔር የለም ይላሉ ክፋት ሲመለከቱ እግዚአብሔርን የሚክዱ ኤቲስቶችም አሉ በእግዚአብሔር ላይ አፋቸውን የሚያላቅቁ ከጥንት ጀምሮ ነበሩ ከትልቁ ሰይጣን ከሳጥናኤል ጀምሮ በእስልምናው ከኢብሊስ ጀምሮ አያችሁ መጀመሪያ ወደ ውይይቴ ከመግባቴ በፊት አጭር ነው ዛሬ ማደርገው የተዋህዶ ልጅ ነኝ በተዋህዶ እምነቴ አልደራደርም በተዋህዶ እምነቴ አልጠራጠርም እምነቴን እንዲነኩብኝ አልፈልግም ስለዚህ የሰዎችን እምነት አከብራለሁ እምነታቸውን ባከበርኩ ቁጥር እነዚህ ሰዎች ክፍት ሆነው የኔን እምነት ለማክበርም ራሳቸውን ያዘጋጃሉ ዛሬ ለምንድነው መግቢያዬን የመረጥኩት ብላችሁ ስታስቡ ነገ ልደታቸው የሚከብረውን የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ስኬት አስመልክቶ ደስታ ቢፈነቅለኝ ነው በዚህ ሰዓት ላይ በቀጥታ ወደ እናንተ ልቀርብ የፈለኩት ምናልባት ከሚኒስትሪ ሚዲያ ይራቃችሁ በቀጥታ ደግሞ የተለያዩ ሰዎች በየገጻቸው ላይ ወስደው ሼር አድርገው ሲያሳዩ ነበርና ያያችሁ ይመስለኛል ዶክተር አብይ አህመድ ብዙ ሰዎች ለታይታ ወይም ደግሞ የሆነ ነገር እንደማያደርጉ አድርገው ይገምቱ ነበር ዛሬ ስታዩ የእውነት ምን ተሰማችሁ ዶክተር አብይ አህመድ የመጡት ለግማሽ ክፍለ ዘመናት በአጠቃላይና ለሩብ ክፍለ ዘመን በተለይ እጅግ በጣም የተበሻቀጠ የተበላሸ ከ1960ዎቹ ጀምሮ በደም መፋሰስ ላይ የተመሰረቱ ሰዎች አሉበት በመርገም የተሞሉ እጃቸው ላይ ደም ያለ ጓደኛቸውን የካዱና ያስገደሉ ፈጣሪን ያላመኑ በፈጣሪ ላይ የማይመኩ ወላጆቻቸውን ጭምር
ከመተቸት ወደ ኋላ የማይሉ ዛሬም በኢትዮጵያ ፖለቲካ ፊት እንደ ጅብራ ተገትረው እንደ ጥልማሞት ፊት ለፊት ቆመው የኢትዮጵያን ህዝብ የዘመናት ፍቅር የሚያበላሹ ሰይጣን የሚገንበት ስለሆነ ከአመጻ ብዛት የተነሳ በሰዎች መካከል ያለች ፍቅር ልትቀዘቅዝ ግድ ስለሆነ ይቃል መፈጸሙ እንዳለ ሆኖ እንደ ሰው ግን አብዝተን ብንጸልይ በየጊዜው ስለ ፍቅር ብንሰራ እነዚህ ጥቂት ጉግማንጉክ ሰዎች አብዛኛውን የኢትዮጵያ ህዝብ የልቡና ውቅር የማይመለከቱ ሰዎች እንደፈለገ እንዲፋንኑ እድላን ሰጣቸው። አንድ ትልቅ አባባል አለ መደጋገም ያለበት። ዓለም የምትጠፋው ወይም ከእኩያን የተረገመ ድርጊት ይልቅ በመልካሞች ዝምታ ነው ይላል። ዝምታ ባበዛን፣ ቸልታ በተላበሰን፣ ዳተኝነት በወረረን ቁጥር እነዚህ የሰይጣን መልክተኞች እንደፈለጉ የሚገኑበትና የምንወደውንና የምናስብለትን እንደ ክርስቶስ ሊሰቅለን የሚያሳድደን እንደ ነብዩ መሐመድ የሚያሳድደን ነገር ግን እኛ ስለሱ ቀንከሌት የምንጮህለት ወጣት ተደጋግሞ ክፋት ተነግሮት እንደተቀየረ ሁሉ ደጋግመን እውነትንና ፍቅርን ብናላብሰው የማይቀየርበት ምንም የለም። ዘመን ፈጽሞ ጥፋት የለው። ጊዜ ጥፋት የለው። ጥፋት ያለው በሰው ውስጥ ነው። በሰው ልቡና ውስጥ ኃጢአት ይበቅላል። በሰው ልቡና ውስጥ ፍቅር ይመነጫል። ስለዚህ ፍቅርን ለማመንጨት ዶክተር አብይን አሁን ተመልከቱ። ፍቅር አይቀናም። የጥንት መሪዎቻችን የነበራቸውን ጥበብ ፏፍንተው አድርገው አሳዩን። አንድ ነገር ብያችሁ ነበር። ቤተ መንግስት ውስጥ ለጥናት ተፈቅዶልን በጣም ጥቂት ሰዎች በአዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪ እየተማርኩ በነበረበት ጊዜ ገባን ወልደ መስቀል ታሪኩ አርካይቭ። ከዛ ጀምሮ የምናያቸው በርካታ ነገሮች እዛ መዝገብ ላይ የሚታዩ እውነቶች ነበሩ። አንድ ጸሎት ነበር ይነግራችኋል ለብዙ ጓደኞቼ በጣም ለምቀርባቸው እባካችሁ ከእናንተ አይውጣ ግን ጸልዩበት። እዛ ውስጥ ያሉ እጅግ በጣም የሚገርሙ የዘመናት ቅርሶች የነገስታቱን ጥበብ ወይም ደግሞ ዊዝደም የሚያሳዩ የተለያዩ አይነት ቅርሶች ሳይጠፉ እነዚህን ሰዎች አይናቸውን ከአይናቸው ከልሏቸው የኢትዮጵያ ህዝብ የሚያይበትና ምናልባት ደግሞ አሁን ዛሬ ልንገራችሁ እዛ ውስጥ ያሉትን መዛግብት ብትፈትሿቸው ወልደ መስቀል ታሪኩ አርካይቭ ውስጥ ያሉትን መዛግብት ብትፈትሿቸው የእምዬ ምኒልክን ጥበብ የእምዬ ምኒልክን ፍትህ በኢትዮጵያ ታሪክ ውስጥ እያንዳንዱ ገበሬ በልዑል ራስ በራስ ቢተወደድ በራስ አፈንጉስ ጻፈ ተዛዝ ሊቀመኳስ ሊጋባ ጃንጥራር ደጃዝማች ቀኛዝማች ግራዝማች በላምበራስ ባሻ ፈረሰኛና ነጭ ለባሽ የደረሰበትን በደል ምኒልክ ፊት ያቀርብ ነበር። ከጸሎት ሲመለሱ እምዬ ምኒልክ ራሳቸው የያንዳንዱን ሰው በደል በሚገባ ተመልክተው ብዙዎቹ የሰጧቸው ምላሽ ላይ የኃይለ ሥላሴ ወርቃማ ትንፋሽ ድረሰኝ የሚል ጥያቄ ይቀርባል። እንዲህ ነበር የሚለው የሀገሬ ገበሬ አይዋሽም። የሀገሬ ገበሬ የዚች ሀገር መሰረት ነው። እምትበድሉት እናንተ ናችሁ። ባትበድሉት ወርቃማ ትንፋሽ ድረሰኝ ብሎ እኔ ዘንድ አይመጣም ነበር። ስለዚህ ይሄን ነገር እስከዚህ ቀን ባትፈጽምለትና ድጋሚ የዚህን ደሃ እንባ በሰማ በርግጠኝነት ክርስት ነቅልሃለው ብለው ፍትህ ይሰጡ ነበር። ፍትሐ ነገስት ላይ ስለነበረው ፍትህ በሌላ ጊዜ በሰፊው እመመጣበት ይሆናል። ዶክተር አብይ አንድ ነገር አደረገ። ቅናት አይታችሁ ከሆነ መንግስቱ ኃይለ ማርያም ስልጣን ላይ በነበረበት 17 ዓመት ያለማቋረጥ በቅናት የተሞላ ነገር ነበርው። የሚሰራቸው የጀማመራቸው ፕሮጀክቶች ነበሩ። ተመሰረተተም ቤቶችን ከመስራት አንስቶ ብዙ በርካታ የሚሰራቸው በርካታ ጥሩ ነገሮች ነበሩ የሀገር ፍቅርን ከመላበስ። ነገር ግን በራሱ ብቃት ከመተማመን ይልቅ ያለፉትን ማጠልሸት 17 ዓመት አባዝ ያድርጎ ያዘው። 17 ዓመት ሙሉ የዘመናት የኢትዮጵያ ታሪክ ውስጥ የነበሩ ታላላቆችን
በተለይም ኃይለ ሥላሴ ላይ ተኩሮ በማውገዙ የተነሳ እሱን የሚያወግዝ ትውልድ አፈራ። ከሱ የሚያስንቅ ሰይጣን መጥቶ ደግሞ 27 ዓመት ከፊቱ ያለውን ብቻ አይደለም በዘመናት የኢትዮጵያ ታሪክ የሚቀና ኢትዮጵያ በሚለው ስም የማይመካ በክፋት የተሞላ መጣ። ለምን? የጋገርከውን መልሰ ታገኛለህ፣ ያቦካኸውን ትጋግረዋለህ። ዶክተር አብይ ግን አንድ ነገር አደረገ። በጣም እርግጠኛ ሆኜ መናገር የምችለው በብቃቱ ከሚፈለገው በላይ ስለሚተማመን እንደ ንስር አይን 360 ዲግሪ እየተሽከረከረ ነው። በእውቀቱም በጥበቡም ስለሚመካ ተመልከቱ። አንድ መሪ ሆኖ ባሬላ ሲይዝ ባሬላ ያዘ፣ ከገበሬዎች ጋር አረሰ፣ ደራሲ ሆነ፣ ገጣሚ ሆነ፣ ወታደር ነው፣ መሪ ነው፣ ሳይንቲስት ነው። ዛሬ ደግሞ እንደ አንድ ጋዜጠኛ ብቻ ሳይሆን ከጋዜጠኝነት በላቀ ጥበብ እያንዳንዱን ነገር ፏፍንትው አድርጎ በሚያሳይ መልኩ ሁለት ዓመት ባልሞላ ጊዜ ውስጥ 50 ዓመት የተግማማና ይቅርታ ለቃሉ የተበጠበጠ ሀገር እንዴት ማስተካከል እንደሚቻል በሁለት ዓመት ውስጥ አሳየን። ይሄ ዝም ብሎ የመጣ ነገር አይደለም። አንዳንድ ሰዎች ድንጋይ ላይ ብታስቀምጧቸው፣ ሁለት ሰዎች ድንጋይ ላይ ብታስቀምጧቸው፣ ሶስት አድርጓቸው፣ አንዱ ድንጋዩ ሲቆረቆረው ተነስቶ ይሄዳል። ሌላው ድንጋዩ አጠገብ ተቀምጦ ሌላ ድንጋይ በመሆን ፎቶግራፍ ይነሳል። ሶስተኛው ግን ድንጋዩን በቅርጽ ቀይሮ ለትውልድ የሚተላለፍ ቅርጽ ያስቀምጣል። ትልቁ ነገር የእይታ ጉዳይ ነው። ሶስት ሴቶች ሸክላ ሲደረድሩ ብታገኛቸውና ምን እየሰራችሁ ነው ብትሏቸው፣ አንዷ ምን ሸክላ ሲደረድር ያያያል ለምጠይቀኛለህ ትላለች። አንዷ ደግሞ ሸክላ ደርድሬ እየሸጥኩ ነው ትላለች። አንዷ ግን ሸክላውን አገናኝቼና አያይዤ ለትውልድ የሚሆን ትልቅ ህንፃ መገንባት እየጀመርኩ ነው፣ ቤት እየሰራሁ ነው፣ ህንፃ እየሰራሁ ነው ትላቸዋለች። ሰዎቹ አንድ አይነት ናቸው። አባ ዮሴፍ ተራሮች ከሚገኙ የላስታ ቀያይ አብያተ ክርስቲያናት ውስጥ የዛጉዌ ነገስታት ቤተ ክርስቲያኖችን ተመለከቱ። ቤተ ጊዮርጊስ፣ ቤተ ገብርኤል ወሩፋኤል፣ ቤተ ደናግል፣ ቤተ ጎልጎታ፣ ትልቁም ቤተ መድኃኔዓለም በቅርጹ በጣም የሚያምረውን ቤተ ጎልጎታ፣ እንዲህ ያሉ ድንጋይ ነው። እነዛን ድንጋዮች ሰዎች ለዘመናት ሲያዋጭ ቆይተዋል። ከድንጋይ ውስጥ ግን ቤተ ክርስቲያን አይተው ፈለፈሉ። ትልቁ ነገር እይታ ነው። ትልቁ ነገር አመለካከት ነው። አሁን አንዳንድ ሰዎች በጣም በሚገርም ሁኔታ የትኛውኑ ነገር ስታነሱ ጊዜ አምጥተው የሚያቀላቅሉት እርግማን ነው። በእያንዳንዱ ስታተስ ስር ሽመልስ አብዲሳ እንዲህ ብለው ነበር። በእያንዳንዱ ስታተስ ስር ኦሮሚያ እንደዚህ ተደርጓል አላወገዝክም። በማውገዝ ደረጃ ከማንም ባልተናነሰ አውግዣለሁ። የሚያሳዝነው ግን ለምን አላወገዝክም የሚሉኝ ሰዎች አንድም በአማራና በኦሮሞ ስም ፍሬ መጥተው የሚያናክሱ ዲጂታል ወያኔ የሚለውን ስም ተውት፣ ከዚህ በኋላ አይመጥናቸውም። የአናሎግ ወያኔ አባላት ናቸው። አንድም ገዳዮቹ አንድም ደማፋሳሾቹ ናቸው የአዞምባ የሚያነቡት። ሁለትም የሚባል ነገር ለካ የለም። በአንድምታ አንድምታ ስሙ ራሱ አንድምታ ነው። እና አንድም ሁለትም እያልክ አትሄድም፣ አንድም እያልክ ነው። አንድም እነዚህ ደማፋሳዎች ናቸው። አንድም ኦሮሞን እየሰደቡ እንደ ማህበረሰብ እያንቋሸሹ ዝቅ አድርገው እየተመለከቱ በእሳት ላይ ቤንዚን እያርከፈከፉ ኦሮሞ አካባቢ የሚደርሰውን በደል በኦሮሞ ላይ የሚደርሰውን ግፍ ሳይቆጥሩ በኦነግ ሸኔ የራሴ የሚሉትን ማህበረሰብ ብቻ ነጥለው ስለ እሱ እንዲቀነቀንላቸው የሚፈልጉ ፍርደ ገምድል፣ ዘረኛ፣ ወገንተኛ ያልታወቀባቸው ስታይሊሽ ሬሲስት ናቸው። ስነግራቸው ኦሮሞ ይሄን ያህል አልቋል በዚህ ሁለት ዓመት ውስጥ፣ ይሄ የሆነው ደግሞ በዚህ ምክንያት ነው ስንል ትናንት ተናግሬያለሁ፣ አልሰማንም። የራሴ የሚሉት ግን እኔ የራሴ የምለው የለኝም። ኢትዮጵያዊ የሆነ አንድዬ በሚያውቀው ፈጣሪ በሚያውቀው አማራ ይሁን ኦሮሞ፣ ከምባታ፣ ሀዲያ፣ ጌዲዮ፣ ደሰነች፣ ማኦ፣ እያንዳንዱ ኢትዮጵያዊ ለእኔ እኩል ነው። የሰው ልጅ ብችል
እንዳለም አቀፋይ ዜጋ ከኢትዮጵያዊ ውጪ ያለው ምኩል ነው። ነገር ግን እግዚአብሔር በዚህ ድንበር ውስጥ ስላካተተን ወደ ላይ በቁጥር ስንተኛ ላይ የኔ ዘመድ ወዴት እንደሚገባ ስለማላውቅ ብቻ ሳይሆን ሰው ስለሆንኩ ለእያንዳንዱ ሰው እቆረቆራለሁ። አንዳንዶቻችሁ ግን ኦሮሞ ላይ ስለደረሰው በደል አንዲት ጠብታ ነገር ሳትናገሩ ለመነው ነክሸን ይገባ ምናምን ትላንት ተናግረዋል። አዲሃን ገባ በሰላም ኖረ። አርበኞች ግንቦት ሰባት ገባ ይሄው በሰላም እየኖረ ነው። የኦጋዴን ብሔራዊ ነጻውጭ ግንባር ገባ እንደውም ለዚች ሀገር ዋልታና መሰሶ ወደ መሆን ይሄዱ ናቸው። የኦጋዴን ብሔራዊ ነጻውጭ ግንባር ላይ ይታገሉ የነበሩ ሶማሌዎች የታገሉበት አላማ ግቡን እየመጣ ሲመለከቱ ወደ እውነተኛው መንገድ መጡ። የአማራ ዴሞክራሲያዊ ኃይሎች ንቅናቄ የታገለለት አላማ በአማራ ክልል ውስጥ አማራ ራሱን በራሱ የሚያስተዳድርበት አማራ ራሱን በራሱ የሚመራበት ቢበድሉት ጭምር የራሱ መሪዎች እንጂ በመግዚት እንደማይተዳደር ሲገነዘቡ የመጡት መሪዎች አማራን የሚያመክኑ እንዳልሆኑ ሲያውቁ የኛ ችግር ሾርት ሜሞሪ ነው። የተሰራ በርካታ ነገር እንትንልና አንድ ቀን ኦሮሚያ ለምሳሌ ያጫሉን ግድያ አስመልክቶ እኔ እንደሌሎቹ ማለባበስ መሸፋፈን አልፈልግም። ሃይማኖት ነክ ተኩር ጥቃትና ብሔረሰብ ተኩር ጥቃት ተካሂዷል ይሄን አይቻል። ብሔረሰብ ስንል አማራ ብቻ ከመትሉት ጋር አሬድም ምክንያቱም በብሔረሰብ ኦሮሞ ሆኖ ከነሱ ብሔረሰብ ጎሳ ውጪ የሆነ ተገልሏል። እምነቱን ምክንያት በማድረግ ነገር ግን በጎሳ ልዩነት የጎሳ ግጭት እንዳለ ስለማቅ ማለትም ኦሮሚያ ውስጥ ስለዚህ የሃይማኖትም የብሔረሰብም ይሄ ማለት ግን ኦሮሞንም አማራውንም የነካ ጋሞንም የነካ ግጭቶች ተፈጥሯል። እነዚህ ግጭቶች ዛሬ የመጡ አይደሉም፣ የዘመናት ክፋት ውጤቶች ናቸው። ለዘመናት የተሰበከ መላየት ውጤቶች ናቸው። መከላከያው ሪፎርም ተሰርቶ ያለቀ በመሆኑ ሲገባ በአንድ ቀን ቀጥ አደረገው። ባይሆን ኖሮ ጥፋቱም ይደገፍ ቢሆንና አምስት ቀን ቢቀጥል ኖሮ አራት ቀን ቢቀጥል ተውት አራት ቀን ሶስት ቀን ቢቀጥል ምን ይሆን ነበር? በመጀመሪያ በደንብ ሳይሰባሰቡ ጥቂት ተልኮ የተሰጣቸው ሰዎች ብቻ ጀሌው ተከትሏቸው መጥቶ ይሄን ያህል ጥፋት ካደረሱ በሚቀጥለው ቀን እየተሰባሰቡ ከመጡ በኋላ ይደርስ የነበረው ጥፋት ይደርስ የነበረው ክፋት ይደርስ የነበረው ክርፋት ዓለም አይቶ የማያውቀውን ጭካኔ እናስተናግድ ነበር። ለምን? በአእምሮ የማያስብ ሃይማኖት አልባ ሞራል የሌለው መንጋ ትውልድ ስለፈጠረ። ይሄ መንጋ ትውልድ የፈጠረው ጭንቅላት ያበላሸዋል፣ የፈጠረው ጭንቅላት ያስተካክለዋል። ሶማሌ ክልልን እንደ ምሳሌ ውላ ያነሳለሁ። ሄጎ ተስተካክሎ የሰላም ሰራዊት ሆኗል። ትልቁ ነገር ቅኝቱ ነው። ከላይ ያሉ ሰዎች መቃኘት ከቻሉ መስተካከል ይቻላል። ኦሮሚያ ውስጥ ያለው አመራር ዛሬ አይደለም ያልኩት፣ ከትላንት ጀምሮ እናገራለሁ። አንድ እግሩ ብልጽግና ውስጥ አንድ እግሩ ኦነግ ውስጥ ያለ ሁለ በሁለት ቢላ የሚበላ ወላ ቢላ በሁለት ቢላ የሚበላ የኦነግ አመራር አለ። ሶማሌ ክልል ጸድቷል። አፋር በከፍተኛ ደረጃ ጸድቷል። ሐረሪ እጅግ ከፍተኛ የሆነ ማጽዳት ያር ቤንሻንጉል ጉምዝ ጋምቤላ እንዲህ ያለ አማራ ውስጥ ማጽዳት ተጀምሯል። ትልልቅ ለውጦች እየመጡ ነው። ደቡብ ውስጥ ማጽዳት ተጀምሯል። ኦሮሚያ ውስጥ እጅግ የገነገነው ችግር የነበረው የትኩረት ማዕከላቸው የወያኔ የኦነግም እዚህ ጋር ስለነበር ነው። ስለዚህ ከኔ ጋር ብዙ መቆየት እንትናል። ምክንያቱም አንዳንድ ጊዜ ምን ይሆናል መሰላችሁ፣ ያላችሁን ነገር በጣም ዝም ብላችሁ ሰጡበት ጊዜ በምትናገሩበት ጊዜ ሀገር ለማዳን ሆኖ ነገር ግን ብዙ ሰው ክፋት ብናገር ይሰበሰባል። ፌዝ ብለቅ ወደዚህ ቦታ ላይ ይመጣል፣ ፌዝን ይከተላል። ስለ ግድያ ባወራ ማአት ባወራ ሰው ይመጣል። ስለ እውነት፣ ስለ መቻቻል፣ ስለ ፍቅር ስናወራ ግን ወደ ስራችን የሚሰበሰቡ ሰዎች ቁጥራቸው ትንሽ ይሆናል። ስለዚህ ትውልዱ ምን ያሳየ ነው? ስለ መልካም ነገር መስማት ክፉ፣ ስለ ጥሩ ነገር መስማት ደግሞ መጥፎ እንዲሆን ያደረግ ነው። ስለዚህ ተባባሪዎቹ እኛ ራሳችን እንግዲህ የገባሁት ደስታዬን ለመግለጽ ነው። ዶክተር አብይ ነገ የልደት በዓላቸውን ያከብራሉ። ለዚህ በዓላቸውና
ስኬታቸው እግዚአብሔር ያስጀመሩትን ተአምር እንዲያሳየን እሱ ይርዳቸው። በጣም ደስ ብሎኛል ከኔ ጋር ይቆያችሁ። 448 ሰዎች ላይቭ ትታዩኛላችሁ። ያው አብዛኛው ሰው እንደተኛ ገምታለሁ ኢትዮጵያ ውስጥ፣ ምክንያቱም የመተኛት ስሜታችን ከፍተኛ ነው። እንግዲህ እኔም ለምን አልቀላቀልም ከእናንተ ጋር ደናው ነው። እግዚአብሔር ሀገራችን ኢትዮጵያን ሰላም ያድርጋት።